ምን አልከኝ? ሲሞን ምን ታጣ ነገር አለ? አሁንስ በሚያዝ ነው። ይሰማል ግን እንዴ? አንተ ስቲ ነው ከየት ነው የምትለኝ? ለንደን ወስላለሁ አላልኩም እንዴ? እንዴ የለንደን ነው እንዴ? ታዲያ ትኬት ቆርጬ እስከነ ፋሚሊ ብዬ ነበር እኮ ረሳኸው? እኮ ተስማምተናል እኮ። እኔ እኮ ቀን የምትፈልገውን ቀን ንገረኝ እያልኩ ነው። የማዘርን ቲሸርት ለብሼ ዩኒፎርሜን አስፈልቀህ እኮ አሁን አስታወስከኝ አይደለ? አሁን መኪና ውስጥ ነኝ፣ መንገድ ላይ ነኝ። ሰላም ልበልህ ብዬ ነው። የት ነው ያለችው? እዛው ለንደን። አዎ፣ መቼ ትመጣለህ? ልቁረጥልህ እስኪ። ለክሪስማስ ና። በካሻፕ ላኪ። እኔ ቁርጠዋል። ካሻፕ ምንድን ነው? ወደ ለንደን ለመምጣት ዲፔንስ፣ እንደ ወይዘሩ አሚን ሶ እንደ ወቅቱ ወይዘሩ አሚን ቀን ለአምስት ቀን ቤተሰቦች የመጡ ትላለህ? ችግር የለውም። አስር ቀንም ቢሆን ችግር የለውም። በቃ ምን አደርጋለሁ መሰለህ፣ ፎሎ አድርገኝ ነው ማለት ነው። ኢንቦክስ አደርግልሃለሁ። እኔ የምቆርጥልህ እኮ በቃ አብሽር፣ እንደዛ ከሆነ ኢንቦክስ አደርግልሃለሁ። ካሻፕህን ላክ። ላንተ ያልሆነ ደግሞ እናመሰግናለን። በቃሉ መሰረት የአስር ቀን እና አውሮፕላን ቲኬት ወደ ለንደን ግን ነው። አብሽር እና እኔ ጋር ነው የምታርፈው? እኔ ጋር ነው የምታርፈው? እኔ ደስ እንዳለሽ አንቺ ቤት እናርፋለን፣ ሆቴል እናርፋለን። እንግዲህ አልገብተሽ ባለፈው፣ ዛሬ ሁለተኛ ቀን ነው። ፋሚሊ ሁሉ ልትለለች መቀባጠር እንዳይሆንብሽ። ለማንኛውም አብሽር፣ ችግር የለውም። ይመች ሞጣዬ፣ መልካም ቀን ይሆንልህ። ለማንኛውም ጤና ይስጥልህ። ከየት ነው? ከዱባይ ሞጣዬ። ዱባይ ዱባይ። ሴቶች በቪዲዮ ነው የምትገቡ በእኛ ሚዲያ? ሴት ፊትችን የማታሳይ ፌት ወደ ሚዲያው አትምጡ። እኔ እየነገርኳቸው በብሎክ ነው የምትሸኙ። እንደሱ ሉባቧ ወይ ሞጣዬ፣ እንዴት ነህ? እንዴት ነሽ? ደህና ነኝ ሞጣዬ፣ አለሁልህ። አማን ነው። አሌሉያ አሌሉያ። ሰላም ነው ወይ? እግዚአብሔር ይመስገን ማለት ነው። አሌሉያ አሌሉያ። ምን ማለት ነው ሀሌሉያ ማለት? እግዚአብሔር ይመስገን ማለት ነው። ሀሌሉያ ሀሌሉያ። አላቅም ነበር ሞጣዬ። ከዚህ በኋላ እኔ በአማርኛ ትቻለሁ፣ በግዕዝ ነው አንዳንድ ነገሮች የምናገር። ሀሌሉያ ሀሌሉያ። አንተ ከተመች ይመች አባቴ፣ አንተ ይመች ብቻ። እኔ የሆነ ይሁን አንተ እንዲመች ነው የምፈልገው ሞጣዬ። ይመች የሆነ ይሁን አንተን ብቻ ይመች። ዛሬ ደግሞ ብለኛል በሂጃብ ነው የገባሽ።
ወንዶችን ለማማለል እኔ ያው ሂጃብ ወንዶችን ለማማለል የምታረጊው ትረት በጣም ከባድ ነው ማይ ፍሬንድ። እኔ ሂጃብ እኮ ነው የምለብሰው፣ ሙስሊም እኮ ነኝ። ሞጣዬ ካለ ሂጃብ መቼ ወጥቼ አውቃለሁ? ሞጣዬ ፀጉርሽን በትነሽ አረ ትንቀሳቀሽ አየሁሽ ባለፈው ወፌ ለማስተካከል። አስተግፍራላ አስተግ ወላይ ሞጣተው እንዴውም መሐመድ ይሙት ነው ወይስ ማን ነበር ሙስጠፋ ይሙት እያልሽ ነበር ስደንሽ አየሁ እየነገርኩሽ አላየኝም ወጣይ ሌላ ነሽ እንዴ ስታንዳፕ ለማንኛውም ዌልካም ስታንዳፕ ራስ ነሽ ራስ እኔ ፋውክ በግሪክ ነው ማውቅሽ በግራጭ ለላላ ሞጣ እኔ አይደለም ሌላ ነኝ የታውን ያለው ዱባይ ነው። ዱባይ ነው ያለው ተይለም ኮጫት በምን አወቅ? እንዴው ከንፈሮችሽ የጫት የሚቅሙ ነው የሚመስል። እንዴት ጫት የሚቅም ሰው በምን ያስተውቃል? ያው ዱባይ ነው ያለው ተልሙስ ጫት ዱባይ ጫት ይለም። በጣም ቃሚ ነሽ አይደል? ጫት ቃሚ ነሽ። እኔ እኮ የጥንት ያለው ነው ቃሚ። እንኳን ጫት ቃሚ ላላ ጫትኒ ከይታ ግንቺ ኢትዮጵያ ውስጥ ጫት ቃሚ ነበር። እኔ እኮ ስለማውቁ ነው ጫት ቃሚ ነች። ማንንም አይሸውድም። በምን ምስ እኔ ማንንም አይጠይቅም። ጫት ቃሚ ነች። በጣም ጫት ደፍረን ሌላ ካዳርክ ችግር የለው። በጣም ጥሩ ቀጥስ ወደ ሚዲያው ምን አመጣሽ ዛሬ? ምን እግርታል ወደ ሚዲያው መስጣቸው ሐሳቦች ምናምን ደስ ለሚሉኝ አገራችን አሁን ያለችበት ነገር ጥሩ ስላል ሆነ አላህ ሰላሙ እንዲያመጣልን። አንተ ጋር ብዙ ተከታዮች ስላሉ እና ደግሞ አንተ እንትን ልሙጥ ወረቀት ነህ ገብቷል። አንተ ውስጥ ምንም ነገር ሼር ነገር የለህም። በመታረቀው ነገር የከሊል እንደዚህ አርገ ምናም የምትለው ነገር ስለሌለ መልካም ሰው ስለሆንክ አገራችንን ሰላም ያርግልን። አሁን ያለንበትን ነገር በቃ ይበለን በቃችሁ ይበለን። እርቅ ይሻላል ሳይሆን የሚሞተው ሞጣ ይደሃ ልጅ የሞተ ነው። እኔ አሁን በጦርነቱ ጊዜ እዛ ነበርኩኝ ሞጣ። በህወሓት ጦርነት ጊዜ እዛ ነበርኩኝ ወሎ። የምሬን ነው ምነግር፣ እዛ ነበርኩኝ። አሁን የመጣሁት ወደ ዱባይ አመት ከስምንት ወር ከዘጠኝ ወር አካባቢ ነው ከመጣሁ። ጦርነት የነበረውን ያለ ጦርነት ሰላም አይመጣም። የአማራ ፋኖ መተኮስ ነው ያለበት። ስልጣን እንፈልጋለን። እርቅ ምናምን የሚባል የገልቶች አካሄድ ነው። ከታረቀ አማራ የመጨረሻ የፍልስጤም ዕጣ ፈንታ ይገጥመዋል። እናመሰግናለሁ። ሉባባ ደግሞ አንቺ ብዙ ሰዓት ያሽ ፍቅር ይዞሻል መሰል ላይ This is ሞጣ ቀራኒዮ ስታይል ዘመድኩን ስታይል ይልሃል። እኔ እንደዚህ ቻርጌ መስቀልን ካልመጣው ፒፕሉ ሊከተላል ይችላል። እንዴት ናችሁ? አማን ነው ወይ? በዚህች መልኳ ከዚህ በኋላ መስቀልን እያያዝኩ መግባት ብቻ ነው። Do you like guys? My maskal, my cross. Do you like it? ዘመድኩን ስታይል ዘመዴ ስታይል ዱ ዩ ላይክ ቆቶ ኦሮሞ አማራ ቆቶ ኦሮሞ ዱ ዩ ላይክ እኔ ኦሮሞነቴ ደግሞ ኦሮሞ ብዬ ደግሞ መምጣት አለብኝ። ጀስት አም ስታሪንግ ክሮስ ዱ ዩ ላይክ አማራ አየሻት የዘመድኩን ስታይል በዚች ጋር ወጣ ሲጋ ዘመድኩን ስታይል ዱ ዩ ላይክ ወደድሻታል ማይ ፍሬንድ። መጽሐፍ ቅዱስ ማለት ታሪክ ነው። በእርግጥ ብዙ ነገሮች አሉት ብሬናም